ዮናስ ሞህ ወይም ዮናስ መሐመድ በመባል ይታወቃል። የዲጂታል ማርኬቲንግ ባለሙያ ሲሆን የተለያዩ ቪዲዮዎችን ዩቲዩብ ላይ በመልቀቅ ከ100,000 በላይ ተከታዮችንም አፍርቷል። አሁን ላይ ዲጂታል ማርኬቲንግን ጨምሮ ሃው ቱ ሜክ መኒ ኦንላይን እና ሌሎች አዳዲስ ስለ ስራና ስለ ክህሎቶች ትምህርታዊ ሐሳቦችን በማስተላለፍ ላይ ይገኛል። ከ20 ዓመት በላይ የሆነ ሰው ግን ከቤተሰቡ ገንዘብ መቀበል አይችልም። ፋይናንሺያሊ ኢንዲፔንደንት መሆን አማራጭ አይደለም፣ ግዴታችሁ ነው። በዚህ በተለያዩ ፖድካስቶች በመቅረብና በራሱ ዩቲዩብ፣ ቲክቶክ፣ ኢንስታግራም እንዲሁም ቴሌግራም ላይ ብዙ ወጣቶችን ያሳተፈ ፕሮግራሞችን ያዘጋጃል። በደንብ አዳምጡ። ቲክቶክ ላይ የምታዩትን ቡልሺት የሆነ ኮንቴንት በሙሉ አቁም። መሳቃችሁን፣ መዝናናታችሁን ከአንዱ ሳቅ ወደ አንዱ ሳቅ፣ ከአንዱ ዶፓሚን ወደ አንዱ ዶፓሚን፣ በማያገባችሁ ታሪክ ገሌን ላይቭ ላይ ሰደበቻት የሚል ዩቲዩብ ቪዲዮ በማየት ሰዓታችሁን አትግደሉ። እንደ ኢትዮጵያዊ ፋይናንሺያሊ ኢንዲፔንደንት ሳንሆን ራሳችንን ሳንችል ቴኬር ማድረግ ያሉብን ሰዎች ቴኬር ሳናደርግ መዝናናትም ቲክቶክ ማየትም ዩቲዩብ ላይ የሚያለምጥ ኮንቴንት ሲመለከቱ መዋልም አይገባንም። በአንድ ወቅት ስለራሱ እንዴት በ20 ዓመቱ ድርጅት እንደመሰረተ ሲናገር ገና የዩኒቨርሲቲ ተማሪ እያለ ወደ ዲጂታል ማርኬቲንግ እንደገባና የራሱን ኤጀንሲ እንዳቋቋመ እንዲህ ሲል ገልጿል። እኔ የምፈልገውን የማቅ ሰው አልነበርኩም። ዩኒቨርሲቲም ስገባ አዳዲስ ነገሮችን መሞከር ስለምወድ እንጂ መቼም ቢሆን ዲጂታል ማርኬቲንግ ውስጥ እገባለሁ ብዬ አስቤ አላውቅም ነበር። አሁን ላይ በጣም የምወደው ሙያዬ ሆኗል። አንድን ነገር መሞከር፣ ያንን ነገር ማግኘት እና መውደድ መታደል ነው ብዬ አስባለሁ። ስለ ዲጂታል ማርኬቲንግ ልክ እንደሰማሁና እዛ ነገር ላይ በገባም እንደማሳካው ተሰማኝ። ስለ ዲጂታል ማርኬቲንግም የሰማሁት ተቀጥሬ ግራፊክስ ዲዛይን ሳስተምር ነበር። ቦታው ላይ ሆኜ እያደግኩ እንዳልሆነ በመገንዘብ መልቀቅ እያሰብኩ ሳለ አንዳንድ ነገሮችን ማንበብና ሪሰርች መስራት ጀመርኩ። በተለይም ደግሞ ስለ ዲጂታል ኤንድ ሶሻል ሚዲያ ማርኬቲንግ ነበር። ኋላም ስለነዚህ ነገሮች ይበልጥ እየተረዳውና እያብላላው ስመጣ መስራት እንደምችልና እንደማሳካው ውስጤ ላይ ሐሳብ ተጫረ። ሌላው ደግሞ እንደኔ ላለ ተቀጥሮ መስራት ለማይፈልግና ራሱን ማሳደግ ለሚፈልግ ሰው በጣም ምቹ ነበር። ከዚያም ራሴን ማስተማር ጀመርኩ። ዩቲዩብ ላይ ስለ ሶሻል ሚዲያ ማርኬቲንግ ኮንተንት የሚሰሩ ሰዎችን ቪዲዮ ሙሉ አይቻለሁ ማለት ይቻላል። ሌላው ደግሞ ኦንላይን ኮርሶችን ወስጃለሁ። ከዚያም አንዳንድ ቻሌንጆች አጋጥመውኛል። ማለትም ስራዬን መልቀቅን ጨምሮ ከጓደኛዬ ጋር በመሆንም የኪውአር ሜኑ ሲስተም በመስራት ለተለያዩ ሬስቶራንቶች ማቅረብ ጀመርን። በመጀመሪያም 4,000 ብር ክፍያ አገኘን። ኋላም በ1,500 ብር የወር ደሞዝ ከሌላ ክላይንት ጋር የዲጂታል ማርኬቲንግ ስራን አሃዱ ብዬ ጀመርኩ። ነገር ግን ከጥቂት ጊዜ በኋላ እሱ ፌል ስላረገብኝ ክላይንቱ ምን ይፈልጋል፣ መቅረፍስ የሚፈልገው ችግር ምንድነው የሚለውን ከተረዳው በኋላ ምንም ጊዜ ቢወስድም በመንግስት ደረጃ ጭምር ታዋቂ የሆነና የተደራጀ ካምፓኒ ማቋቋም ችያለሁ። በዚህ ጉዞ ውስጥ መጀመሪያ ስጀምረው የታዩኝን የገንዘብና የጊዜ ነፃነት ማግኘት፣ ስለ ሥራ ፈጠራ፣ ስለ ቢዝነስ መማር እፈልግ የነበሩትን ትምህርቶች አግኝቻለሁ። ከግራፊክስ ዲዛይነርነት ተነስቼ ዛሬ ለመድረስ ያደረኳቸውን ትግሎች አንድ በአንድ ልንገራችሁ። አንደኛ፣ ገበያው ላይ ያለውን ኦፖርቹኒቲ ማየት። ማለትም እኔ የተማርኩት ከውጭ ሀገራት ሰዎች በመሆኑ ሀገር ውስጥ ያለውን ክፍተት ማስተዋል ነበረብኝ። በዚህም ምክንያት መጀመሪያ እኔ ራሴ ነበርኩ ድርጅቶችን ሄጄ ማናገራቸው። ኋላ ላይ ግን የተሻለ አማራጭ እንደሆነ በመረዳታቸውና እኛም ነገሮችን ምቹ በማድረጋችን ራሳቸው ወደኛ እንዲመጡ ማድረግ ችለናል። ሁለተኛ፣ ከዲጂታል ማርኬቲንግ ወይም ከፍሪላንሰርነት ተነስቼ የራሴን ድርጅት ለማቋቋም በመጀመሪያ ስራዎችን ምቹ ማድረግና ሲስተም መዘርጋት እንዲሁም አንድ ተጠቃሚ ሲመጣ የተሟላ አገልግሎት እንዲያገኝ ምን አይነት ዘዴ መጠቀም እንዳለብኝ ለመረዳትም በዚህ ሂደት ውስጥ ትምህርትና ከብዙ ሰዎች ልምድ መውሰድ ነበረብኝ። ስራዬን ወደ ድርጅትነት እንዳሳድገው ካደረጉኝ ነገሮች አንዱ የሰዓት ጉዳይ ነው። ሌላው ደግሞ ሌሎች ሰዎችን በጨምር አሁን ከማገኘው እጥፍ ትርፍና ብዙ ደንበኞችንም እንደማገኝ በማመን ነበር። ድርጅቱን ከጀመርኩ በኋላ አዲስ ደንበኛ ሲመጣ ገንዘብ ጨምረን መፈራረም ጀመር። የመጀመሪያ ደንበኛችን ክፍያ 3000 ብር ነበር። ኋላ ላይ ከሚመጡት ጋር ከፍ አድርጎ መዋዋል ማለት ነው።
ከዚያ ቀጥሎ ከመጣው ጋር በ5000 ብር ተስማማን። እናም ከፍ ማድረጉን ቀስ በቀስ ቀጠልንበት ማለት ነው። ከእኔ መማር ያለባችሁ ነገር ቢኖር አንድን ሥራ ለመጀመር ካሰባችሁ ጥርጣሬን ማስወገድና ጉድለታችሁን እንደ ደካማ ጎን ማየታችሁን በማቆም መሞከር መጀመር ነው። ምክንያቱም ሁኔታዎች እስኪመቻችሁ መጠበቅ የማይሆን ነገር በመሆኑና የምታስቡት ነገርም በአንዴው ስለማይመጣ ነው። ነገር ግን እየሰራችሁ በቀጠላችሁ ቁጥርና እየተሳሳታችሁ ከስህተታችሁም እየተማራችሁ አንድ ቀን ስትነቁ ከግቡ ደርሶ ታገኙታላችሁ። የዛኔም ቢሆን ፍላጎታችሁ እየጨመረ ይሄዳል። ዮናስ እባላለሁ። 24 ዓመቴ ነው። ከ11 በላይ ሰራተኞች ያሉትን የማርኬቲንግ ኤጀንሲ ረን አደርጋለሁ። ፉል ታይም ኮንቴንት ክሬተር ነኝ። ትሬኒንግ እና ኮርሶችን አዘጋጃለሁኝ። ራሴ ረን የማደርገው ኮሚኒቲ አለኝ። ስፖርት ሰራለሁ። ከጓደኛና ከፋሚሊ ጋር ሃንጋውት አደርጋለሁ። እንዲሁ ደግሞ ለነፍሴ ከፈጣሪ ጋር ጊዜ አሳልፋለሁ። እንደምታዩት ህይወቴ በጣም ቢዚ ነው። ይሄ ሁሉ ነገር በስነ ስርዓት ለማከናወን በየቀኑ በተቻለ መጠን ፕሮዳክቲቭ መሆን አለብን። እስከ መጨረሻው ስለተከታተላችሁኝ እያመሰገንኩ ቪዲዮ ከተመቻችሁ ላይክና ሼር እንድታደርጉ እላለሁ። ቀጣይ እንደሰራው የምትፈልጉት ታሪክ ካለ ኮሜንት ላይ ጻፉልኝ። ለቻናሌ ቤተሰብ ካልሆናችሁ ሰብስክራይብ በማድረግና የቤል አይከኗን በማብራት ቤተሰብ ሁኑ። መልካም ጊዜ። ቻው።